ሀይ፣ እንዴት ናችሁ? ደህና ናችሁ? ሰላም ናችሁ ወይ? የሺ ነኝ። ዛሬ ደግሞ አዲስ ነገር ይዤላችሁ መጥቻለሁ። እሱም ከበቆሎ እሸት የሚሰራ ሙልሙል መራ የሚባል ወለጋ አካባቢ በጣም የታወቀ በበቆሎ እሸት ጊዜ የሚበላ ከበቆሎ እሸት ጥብሱንና ቆሎውን ብቻ ሳይሆን እንጀራና ሙልሙል እንደዚህ ይሰራል። ስለዚህ እሱን እንዴት እንደሚሰራ አሳያችኋለሁ አሁን። ይሄን እንደዚህ የሚያምር ፍሩት ምናምን ጨምረንበት ልጆቼ የኢትዮጵያ ፓንኬክ ብሎ ስም አውጥተውለታል። ስለዚህ በጣም ነው የሚጣፍጠው። ምንም ተጨማሪ ምንም ነገር አልጨምርም። ትንሽዬ የኮርን ሚል የሚል ዱቄት ትንሽ ጨምራለሁ። ከዛ ውጭ ምንም አልጨምርም። ይኸው እዚህ ጋር እንደምታዩት እንደዚህ አይነት በቆሎ ሼት አለኝ። በቆሎ ሼቱን አሁን እልጥና ፈልፍዬ እንዴት እንደምሰራ ደግሞ አሳያችኋለሁ ማለት ነው። ይሄው እንደምታዩት እዚህ ጋር በቆሎ ተልጧል። የተላጠውን በቆሎ ልጣጩን አንጥለውም ማለት ነው፣ ቅጠሉን ማለት ነው ስለምንጠቀምበት አንጥለውም። እኔ ኮባ የምጠቀማለሁ። ይሄ በቆሎ ቅጠሉ በጣም ትንንሽ ስለሆነ በቆሎ በጣም እሸት ነው። ገና እንደተሰበረ ነበረ የሚሰራው። ተሰብሮ ከማሳ ላይ እንደመጣ ነበረ የሚሰራው። ይሄው እዚህ ጋር ደግሞ የተፈለፈለ በቆሎ ያለ ማሽን ውስጥ ጨምርና ፈጨውና እንዴት እንደሆነ ደግሞ እንዴት እንደምሰራ አሳያችኋለሁ ማለት ነው። አሁን እየፈጨሁት ነው በቆሎዬን። ፈጭቼ ስጨርስ እንግዲህ እንዴት እንደምቀላቅል ደግሞ አሳያችኋለሁ። በጣም ይሄው በቆሎዬን አሁን ፈጭቼ እያወጣሁት ነው። በጣም አይደቅም፣ እስከ መጨረሻው አይደቅልንም። ለነገሩ ማሽኑ ብዙም አያደቅም ይሄ ሚንጃ። ስለዚህ ሸርከት እንዳለ ማውጣት ይቻላል፣ ምንም ችግር የለውም። እሱን እንደዚህ ፈጭና ከዛ ደግሞ እንዴት እንደማድረግ አሳያችኋለሁ ማለት ነው። ይሄው እንደምታዩት እዚህ ጋር አሁን ይሄን ኮርን ዱቄት ጨምርበታለሁ፣ ባዶውን ስላልሰራልኝ ማለት ነው። ኖርማሊ ባዶ ነበር የሚሰራው፣ ባዶ ግን አልሆነም። ኮርን ሚል ይላል ዱቄት። ይሄ ጎልደኑ የበቆሎ ዱቄት ነው። እሱን ጨምራለሁ፣ ቢጫውም ማለት ነው። ኮርን ሚል ነው የሚለው። እሱን አንድ ካፕ እቀላቅልበታለሁ ማለት ነው። አንድ ትንሿን ካፕ ቀላቅዬ በቆሎውን መጠቅለል ጀምራለሁ ማለት ነው በቅጠል። ይሄው እንደምታዩት ኮባይን ከስር አረግና በቆሎ ቅጠሏ ትንንሽ ስለሆነች በሱ ጠቀልላለሁ ማለት ነው። እንደዚህ ሳረግ እኔ የሽታው ኦሪጂናል እንደ ኦሪጂናሉ እንዲሆንልኝ ነው። በልቼ እንደማውቀው በህጻንነቴ እንደዛ እንዲሆንልኝ ፈልጌ ነው። በኮባም ደግሞ ለብቻ ጠቅልዬ ያሳያችኋለሁ። ይሄን በፕሬዠር ኩከር አበስለዋለሁ ማለት ነው። ይሄን ለአንድ ሰዓት በፕሬዠር ኩከር አበስለዋለሁ። ይህን ጠቅልዬ በራሱ በበቆሎ ቅጠል ደግሞ አስረዋለሁ ማለት ነው። እንደዚሁ ስለሆነ ኦሪጂናል የሚሰራው ይሄው እዚህ ጋር ጠቅልዬ ጨርሻለሁ። በቆሎዬ ተጠቅልሎ አልቋል። ስለዚህ አሁን ፕሬሸር ኩከር ውስጥ አስገባውና ለአንድ ሰዓት ይበስላል ማለት ነው። ይሄው እዚህ ጋር ደግሞ እንደምታዩት በቅጠል በኮባ ብቻ ጠቀልለዋለሁ ማለት ነው። ከዛ ጠቅልዬ ስጨርስ ከሰሃኑ ስር ከማበስልበት ሰሃን ስር የበቆሎውን ቅጠል እጨምራለሁ። ከላይም የበቆሎ ቅጠል እጨምርበትና አበስለዋለሁ ማለት ነው። በኦቨን ነው ማበስለው። በ400 ላይ አረግና ኦቨንን ለአንድ ሰዓት አበስለዋለሁ ማለት ነው። በጣም ብዙ ቅጠል ስላለው ከስር ኮባ ቅጠልም አለው የበቆሎ ቅጠልም አለው። ከላይም ደግሞ ጨምርበታለሁ እኔ የበቆሎ ቅጠል። ይሄ የበቆሎ ቅጠል ለምንድን ነው መጨመር ያስፈለገው ካላችሁ፣ እኔ ሽታው በጣም ነው ደስ የሚለው። እንደዚህ በቃ ቤቱ ሲሸት
ቤት ውስጥ ሲሸት ልጆቼ እንኳን በጣም ነው የሚወዱት እና በጣም ደስ የሚል ሽታ ነው ያለው። ያው በእሳት እንደሚጋገር አይነት ነው የሚሆነው ስለሚቃጠል ማለት ነው። ይኸው እንደዚህ አሁን እንደምታዩት በደንብ ተሸፍኗል። ስለዚህ አሁን ኦቨን ውስጥ አስገባና ሲወጣ ደግሞ ምን እንደሚመስል አሳያችኋለሁ። ይሄውም ሙልሙሉ እንደዚህ ደርሷል። ግን እኛ ከውስጥ በልተናል ስለማያስችለን በልተናል ቪዲዮውን ሳልቀርጸው። ስለዚህ የቀረውን አሳያችኋለሁ። ግማሹ ከግማሽ በላይ ተበልቷል፣ አንድ ሶስቱ ተበልቷል። ይሄን ይመስላል ማለት ነው። ይሄው አሁን ደግሞ የስቲሙን ደርሷል፣ በፕሬዠር ኩከር የበሰለው ማለት ነው። እሱም ደርሷል፣ እሱንም ደግሞ አሳያችኋለሁ ማለት ነው። ይሄው ይሄ በስቲም የበሰለ ነው። እንደዚህ የሚያምር ሙልሙል ሆኗል። ይሄኛው ደግሞ በኦቨን የበሰለ ማለት ነው። ከሁለቱም መርጣችሁ ማዘጋጀት ትችላላችሁ በሚመቻችሁ ማለት ነው። ይሄው እንግዲህ እንደምታዩት መራው ይሄን ይመስላል። ሙልሙሉ መራ ነው የሚባለው በኦሮምኛ። እንደዚህ የሚያምር በእርጎ በወተት በሻይ በፈለጋችሁት መብላት ትችላላችሁ። ግን ባዶ በጣም ነው የሚጣፍጠው። እኔ ባዶውን በጣም ነው የምወደው። ከፈለጋችሁ ፍሩት ጨምራችሁ ለልጆቻችሁ ለራሳችሁ መብላት ትችላላችሁ። የምትፈልጉትን አይነት ፍሩት ጨምራችሁ። በጣም ነው የሚጣፍጠው። በእርጎም ይጣፍጣል፣ በወተትም ይጣፍጣል፣ ባዶውንም ይጣፍጣል። ስለዚህ እንግዲህ በምርጫችሁ አድርጋችሁ ሰርታችሁ እንደምትሞክሩት ተስፋ አረጋለሁ። በጣም ነው የሚጣፍጠው፣ በጣም ነው ደስ የሚለው። ሲበላም ጨጓራ ላይ ሆድ ላይ አይከብድም፣ ሆዳችንን አይነፋም። የበቆሎ እንጀራ እና የበቆሎ ዳቦ ምናምን ቶሎ ስለሚፈጭ በጣም ጥሩ ነው ለሆድ፣ የሚከብድ አይነት አይደለም። እንደዚህ የሚያምር ደግሞ ሰርታችሁ ብሉ። እኔ በጣም ተደስቼበታለሁ። በጣም ነው ደስ ያለኝ ስላሳየዋችሁ። እኔ ቆይቻለሁ እንደዚህ ሰርቼ መብላት ከጀመርኩኝ። በጣም ከብዙ ጊዜ ጥረት በኋላ ነው ይሄን ያገኘሁት። ስፓኒሾች ይሸጣሉ እንደዚህ እየጋገሩ፣ ግን እነሱ ኮንደንስ ሚልክ እና በጣም ብዙ ዱቄት እና ስኳር ምናምን ይጨምራሉ። እኔ ደግሞ እሱን አልፈልግም። እንደዚሁ ራሱ ስኳር ስኳር ስለሚል እንደዚህ ፍሩት እየጨመርን ለልጆቻችን ፓንኬክ እያሉ ይበላሉ ማለት ነው። ስለዚህ ከወደዳችሁት ሼር፣ ኮመንት፣ ሰብስክራይብ አርጉ። ቻናሌን ለሰዎች ሼር አርጉ። ሰርታችሁ ሞክሩትና ኮመንት ጻፉልኝ። ስላያችሁት ከኔ ጋር ስለቆያችሁ ደግሞ በጣም አመሰግናለሁ። በሰላም ቆዩ።